يقدوس ماتوس انجيل مئراف 3 كقطر 1 بزيام ورات متمقو يوحنس منجس سميات قربالچنا نساح غبو بلو بيهودا مدربدا ايسبك متا بنبيو بيسايياس يجيتا منجدا ازجاجو ترگيون ماقو ياله بمدربدا يميچو سو دمص يتبالللت ينهونا راسوم يوحنس يگمل طغور لبس نبرو بوگوم طفريتا تق نبر مگوم انبطانا يبرها مار نبر ያን ጊዜ ኢየሩሳሌም ይሁዳም ሁሉ በዮርዳኖስም ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበር ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከርሱ ይጠመቁ ነበር ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው እናንተ ፉኝት ልጆች ከመይመጣው ቁጣ እንድትሸሹ ማን አመለከታችሁ እንግዲህ ለንስሐ የሚገባ ፍሬ አድርጉ በልባችሁም አብርሃም አባት አለ እንደምትሉ አይመስላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል አሁንስ ምስታር በዛፎች ስር ተቀምጧል እንግዲህ መልካም ፍሬ የማያፈራ ዛፉ ሊቆረጣል ወደ ሳትም ይጣላል እኔ ስለነሳ በውሃ ጠምቃችኋለሁ ጫማውን ሸከም ዘንድ ከማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል እርሱ በመንፈስ ቅዱስ በሳትም ያጠምቃችኋል መንሹም በእጁ ነው አውድማውንም ፈጽሞ ያጠራል ሰንዴውንም በጎተራ ይከታል ገለባውን ግን በማይጠፋሳት ያቃጥለዋል ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል አንተም ወድኔ ተመጣለህን ብሎ ይከለክለው ነበር ኢየሱስም መልሶ አሁንስ ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው ያን ጊዜም ፈቀደለት ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ ነሆም ሰማዮች ተከፈቱ የእግዚአብሔር መንፈስ እንደ ርግብ ሲወርድ በርሱ ላይም ሲመጣየ ነሆም ድምጽ ከሰማያት መጥቶ በርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ ።